ሰላም ተናስተልን ክብራን ተመልካቾቻችን ናሁ ቴሌቪዥን ወቅታዊ ጉዳይ ፕሮግራማችን ሳምንቱን ጠብቁን ደግሞ ተከታዩን ክፍል ማስመልከት ተገኝቷል። ነጋሽ ወረዳ ነኝ የፕሮግራሙ አዘጋጅና አቅራቢ። በክፍል አንድ ፕሮግራማችን የተለያዩ ርዕሰ ጉዳዮችን አንስተናል። ወቅታዊ የሆነው የኮሮና ቫይረስ የሰላማችንና የኢኮኖሚ ጉዳይ በእያንዳንዱ ዘርፍ ላይ ምን አሉታዊ ተጽዕኖዎችን አሳደረ የሚሉትን ነገር በስፋት አንስተን ነበር። እነዚሁ አምራይ ዘርፎች ደግሞ ችግሮችን ከማንሳት ባለፈም መፍትሄዎችን በማቀበል ወደ ተሻለው መንገድ የሚወስዱ አማራጮችን ያዙ የሐሳብ ባለቤቶች ምናቸው እንግዳችን አድርገን የጋበዝናቸው። ልክ እንደ ሳምንት ሁሉ ዛሬ መንገዶቻችን አቶ ኃይለሉል ይልማ የሆቴል ባለሙያ ደርጉቱ ላይ ወይም እንተስኖት የአምራች አከባቢ ወይም ደግሞ ስራ ፈጣሪ የኮሜዲያን ወይም ደግሞ ኪነጥበቡን በመወከል ደግሞ አሰፋ ተገኝ ወይም ባሻይ ከኛ ጋር ቆይታን አድርጓል ማለት ነው። ዛሬ ርዕሰ ጉዳያችን አድርገን የምናስበው ከሀገር ፍቅር ጋር ነው። ሀገር ፍቅር እንዴት ይገነባል? የኛስ ጊዜ የሀገር ፍቅር ምን ነበር? አሁን የምናያቸው ጉዳዮችስ ለምን ተከሰቱ? እኛ ለሀገርስ ምን ማበርከት መቻል አለብን? በእያንዳንዱ ጫናዎቹን መንግስትን ውጥረት ውስጥ እየከተትን አላስፈላጊ ነገር ውስጥ ማስገባት ወይስ እንደ ሀገር አለን ብለን ለምናስበው እንደ ዜጋ ምን ማበርከት አለብን የሚሉ ሀሳቦችን ነው የምናነሳው። መንግስት እንግዲህ እንግዶቼ በደጋሚ እንኳን ደህና መጣችሁ። ሳምንቱን ከኛ ጋር ቆይታ ስላደረግና መንግስት አይን እጅ እግር የለውም። አይኑ አንተነህ፣ እግሩ እንደዛ፣ እጁ አእምሮ። ምክንያቱም የእኛ ስብስብ ነው። በእያንዳንዱ መንግስት የሚባል ግዑዝ ነገር የለም። ከእኛ ውስጥ የወጣ በሀሳብ በላይነት ያለውን የምንላውን ሰው የምንሾመው ነው። ስንሾም ልክ እንደምንደሰተው በሙሉ እንዲህ ችግሮች ውስጥ በሚገቡ ጊዜ ደግሞ እኛም ተጠግተን ቀርበን ማማከር፣ ማየት እንዲሁም ማድረግ ከቻልን ማድረግ ይጠበቅብናል። ምክንያቱም ሰው አልችልም ካለ ይበትናል። ከተበተነ ደግሞ የብዙ ሰው ሀሳብ ነው ተስፋ የሚወጣው። መንግስት የሌላቸው ሀገራቶች የደረሱበትን ደረጃ እናያለን። የጎበዝ አለቃ በየቦታው ይፈጠራል። አንዱ አንዱ መግደል ይጀምራል። አንዱ አንዱ ላይ መንገስ ይጀምራል። ያ እንዲሆን ደግሞ ኢትዮጵያዊ ስነ ልቦናም አይፈቅድም። ኢትዮጵያኖች ለኢትዮጵያን ሲሞቱ እንጂ ለራስ ሁኔታ ታሪካችንም አይነግረንም። አሁን እያየነ ያለነው ትውልድ፣ አሁን እያየነ ያለነው ጥፋት ከየት መጣ? አንድም መርቶን ካለፉ መሪዎቻችን የምናየው በጣም የከፋ የወረደ ነገር ነው። እነዚሁ መሪዎቻችን ደግሞ መክረንም ዘክረንም መመለስም የምንችለው ባለ ታሪክ ባለ ዕዳም እኛው ነን። እንግዲህ እዚህ ጋር ያላችሁት ሁላችሁም በእርግጠኝነት ወላጆች ነን። የእድሜ ስኬጁሉ ሲቆጥር ከተወሰነ ጊዜ በኋላ እናልፋለን። የእኛ ልጆች ናቸው የሚተኩት ማለት ነው። በኢትዮጵያዊ ባህልና ስነ ምግባር ደግሞ አንድ ልጅ ሲያጠፋ እንኳን አሴ ትላንት ስናወራ ነበር፣ ይቅርታ ቃሉን መጠቀም ይጠቀም ይኖርብኝ አይኖርብኝ አላቅም፣ አንተ የባለጌ ልጅ ነው የሚባለው። ስለዚህ ወላጅ ነው የሚጠራው ማለት ነው። ስለዚህ እኛ እንደዛ ላለመጠራት ልጆቻችን በመልካም ስነ ምግባር እንዲሄዱ የሀገር ፍቅር ወሳኝ ነው። የሀገር ፍቅር በራሱ ምንድን ነው? እሱ የኪነ ጥበብ ባለሙያው ቢያነሳው ይሻላል። ይህን ጉዳይ ቅድሚያ ይቻላል። እሺ፣ አመሰግናለሁ። እንዳልከው ነው እንግዲህ የሀገር ፍቅር ሲባል ሀገር የማህበረሰብ የቤተሰብ ስብስብ ነው። ሀገርን ሀገር የሚያሰኘው ሀገር ተራራ፣ ወንዙ፣ ሸንተረሩ የመጠቀሚያዎች ናቸው እንጂ ትልቁ የሰው አይምሮ ነው፣ ሰው ነው። ሀገር ሲባል ቅድሚያ የሚሰጠው ሰው ነው እና ሰላምና ጤና ዋጋው የሚገባን ስናጣው ነው። ካላጣ ነው በስተቀረ የሰላምና የጤና ዋጋ አይገባን እና እኔ አሁን ትውልዱ ላይም ጣት መቀሰር አለብን ብዬ አላስብም። ለምን? ምን ሰጠ ነው እንዴ? እኛ እኮ ያጠፋ ነውን እኮ ትውልዱ። ምክንያቱም አንድን ችግኝ አንተ በችግኝነቱ እንጨት አጠገቡ ተክለ ቀጥ አርጋ አስረ ካለ ቀጥ ብሎ ያድጋል። ግን ከተጣመመ በኋላ ግንድ ሲሆን ናላቃና ብትለው ሻይ ነው መቁረጥ ነው። አዎ፣ ወይ መቁረጥን ብትቆርጠውም ዋጋ ያስከፍላል። ምክንያቱም ፍሬ በሚያፈራበት ሰዓት ላይ እሱን ቆርጠ እንደገና ደግሞ ሌላ ችግኝ ላይ መትከል ልትሄድ ነው ማለት ነው። እንደ ዛፍ ደግሞ ሰውን የሚያክል ክቡር ፍጡር አጥፍቷል ብለህ መቁረጥና ማጥፋት ወይም እንትን ማለት አትችልም። ሰው ሰው ነው። አመለካከቱን ነው መቀየር ያለብህ እንጂ ሰውየውን መግደል፣ ሰውየውን ማጥፋት ይሄ ከድካሙ የከፋ ድካም ነው እና እያየን ያለነው ነገር ከድጡ ወደ ማጡ እየሆነብን ያለው ትላንት መሰዳደቡና መተቻቸቱ ሲያሳዝነን ነበር። አሁን ጭራሽ ጥይት መተኳኮስ ተጀመረ፣ ሰው ላይ እንትን ማለት ተጀመረ። ጭራሽ ሰው ምንም ባላጠፋው ነገር ምንም በማያውቀው ነገር ዘር እየተቆጠረ ሌላ እንትን ውስጥ ተገባ። ይሄ የእኛ ጥፋት ነው፣ የእኛ ጥፋት። የኪነ ጥበቡም ሰዎች መስራት የሚገባንን እንዳንሰራ የሚያሰሩት አካላት ዘግተውታል። እነሱ የሚፈልጉትን እንድንሰራ የእነሱ ገደል ማሚቶ እንድንሆን ነው እንጂ
አይ ኪነጥበብ የምትፈልገው ይሄን ነው እኔ ነው ይቅርታ አርግልኝና በዚህ ሰዓት ወቀሳ አይደለም ማለት ስላልለብን ችግርን ሳንናገር ወደ መፍትሄ የመራመድ አንችልም ችግርን ሳንፈታ ወደ ተሻለ አቅጣጫ እንሄዳለን የሚል እምነት የለኝም ሁሌ እምንታዘበውን ገለባል አንድ ጊዜ በቦረና አካባቢ የእርስ በርስ ግጭት ተፈጠረ በግጦሽ መሬት ነው የአካባቢ ገበሬ የተጣላው ሲሄዱ ለምን እየተፈጠረ ተብሎ ስሙን መጥቀስ አልፈልግም አንድ ባለስልጣን ተጠየቀ እኛ የማንንም መሬት ለባለሀብት አልሰጠንም ባዶ መሬት ነው ለባለሀብት የሰጠነው እኔ አፈርኩኝ እውነቴን ነው ያማል የትኛው ሀገራችን ገበሬ ነው ቦታ ተሰፍሮት ይሄ ካሬ ሜትር ያንተ ነው ተብሎ ዘላን ሆነ ከብትህን እዚህ ጋር አብላ ተብሎ የተሰጠው የትኛው ገበሬ ነው በዘላንነት አይደለም እንዴ ከቦታ ቦታ እየተንቀሳቀሱ ከብቶቻቸውን እያረቡ ለኛ ወተት ቅቤ ስጋ የቆዳ ምርት የሚያቀርቡልን የነሱን ከማላገጥ ነው የሚመስለው እኔ ያማል ምክንያቱም የሱን አልከለለበት እንዴት ነው ያንኛው መጣብኝ ብሎ ጦርነት እስከ ማንሳት ይደረሰው ያንተ ቦታ ታጥሮባል መንግስቴን ይደና ያንተን ቦታ ጠይቅ እንጂ ይሄንኛው ቦታኛ ቦታ መምጣት የለብን ብሎ እስከ መገዳደል ደረሰና የማንንም መሬት አልሰጠንም ብሎ ደረቱን ነፍቶ ሲናገር እኔ አያገባኝም ብዬ ዝም አለለም የሀገሬ ጉዳይ ነው ለሱ ተሽሞ ዛጋብ ይቀመጥም ይሄ ገበሬ ደግሞ ወገሬ ነው እኔ ያልጮኩለት ማንንም ሊጮህለት አይችልም ስለዚህ መደረግ የሌለበት ነው የዘላኑ በዛ ሁኔታ ከብቶቹን ያንቀሳቀሰ እንትን የሚልበትን መሬት ለባለሀብት ሰጠ ከዛ በመሬቱ በዛ መሬት ምክንያት እዚህ ጋር ደም ሲፈስና ህይወት ሲጠፋ እኔ ማንንም መሬት አልሰጠውም ብሎ በድፍረት መናገር ወይ አለማወቅ ነው ወይ ደግሞ የማይገባው ነበር የያዘ ነው ብዬ ነው የማስበው ገብቷል እና ማሰብ ሲገባን እዚህ ጋር ኢትዮጵያ ማለት ሀገር ማለት እዚህ ከተማ ውስጥ እኔ ወንድሜ አንተ ጓደኛዬ ብቻ አይደለም ያዛ ገጠር ላይ ያለው ምስኪን ኢትዮጵያ ነው በቃ እሱ ሲነካ እኔ ተነክቻለሁ ካላልኩኝ እሱ ሲበደል እኔ ለምን ይሄ ሆነ ካላልኩኝ አንድ ጊዜ እዚህ ከተማ ውስጥ ሲፋኖስ ቤተክርስቲያን ጋር ህፃን ልጅ ጅብ ነጥቆ በላባት አንዲት ሴት በጣም ዘግናኝ በሆነ ሁኔታ ያን ለት እኔ መላው ኢትዮጵያ ህዝብ ይነቃነቃል ብዬ ነበር ያሰብኩት ምክንያቱም እዚህ ችግር ውስጥ የገባችሁ ሴትዮዋ የጅብ አፍ ጋር ሄዳ ህፃናት ይዛ እስከ መተኛት የደረሳቸው ኢትዮጵያ አቅም ስለሌላት አይደለም ስለማንተዛዘብ ስለማንግባባ ሌላው ደሃው እንዳይቸገር ያለው ምን ማድረግ አለብኝ ስለማይል ይሄው አሁን የነገረ ነበር ያለው የፎቅ ፉክክር ተይዟል የመኪና የ5 ሚሊዮን የ10 ሚሊዮን መኪና ፉክክር በጋይ መንገራል ሰርተው በላባቸው ያደረጉትን በፍጹም እንደሰው የሀገር ፍቅር ያው ሰው ላይ ነው የሚለካው ነው በርግጥ ያው የስቲፋኖስ ስታነሳ ቫልዩ መስጠት አለብን አው ያንተም ሐሳብ እንደነበረ በቀል ነበር የተያዘው በወቅቱ ይመስለኛል ከአራት አመት በፊት ይመስለኛል ጸበል የመጣች ሴት እንትን ሲበላ በጣም በሚገርም መልኩ ፒኮክ አከባቢ ያሉ ወደ 13 ነው 14 ጅቦችን መግደል ነበር የተያዘው እሱን ከመግደል ይልቅ ምናልባት አቺ እናት እዛ አከባቢ ጅባፍ ላይ ስትሄድ ጻኑን ልጁን ያንተን ልጅ ቢሆን አስበው ጅብ አሁን እኔ እንደምንድነው ማስበው መሰለ ጅብ እንስሳ ነው ገብቷል እንዲያውም የጤና ጥበቃ ባለውለታ ነው አዲስ አበባ ውስጥ ማንኛውም ስራ ቢባል ደሞዝ ሳይከፈለው ጅብ የሚሰራውን ስራ የሚሰራ የለም እንስሳ ነው የተፈጠረለትን አላማ ነው የሚኖረው እንጂ ያቺ ሴትዮ አዎ ቆሻሻ በማንሳት እንደኛ ዝረክርክነት ውሻ እኮ የኔ ውሻ ሲሞት እኮ አንተ አጥር ላይ ነው መጥቼ የምጠለው አንተ በር ላይ ነው መጥቼ የምጠለው ያንንም የሚያጸዳ የሚጠርቅ ጅብ ነው ገብቷል ፐርፐዝሊ እገሌን ልጉዳ ብሎ አይደለም የተፈጠረለት የእንስሳነት ባህሪው ነው ግን ጅቡን እንደ ጅብ በራሱ ቦታ ላይ ሰውን ደግሞ ለዚህ ጥቃት ሊጋለጥ ስለሚችል ከዚህ እንትን ሪዘርቭድ ይሁን ብሎ ማለት የኛ መሆን የለበትም ወይ የኛ ኃላፊነት ወይ እንዲህ አይነት ኬስ ስታነሳ ጠግቧል ይላል እሱም ይፈልገው ነገር ብቻ የሱን እንትን ያለውን ነገር ተቀብለ ስትልለት ጭንቅላቱ ምርጥ ነው ምናምን ይላል ሰው የምትፈልገው ሰው ሳይነሳለት እሱም ብቻ እሱ ደግሞ የትም አያስቀደም እሱ ደግሞ የማይፈልግ የተሳሳተውን ነገር ስትጠቁመው እንዴ ደና ሰው አልነበረም እንዴ ጭንቅላቱ ይሄ ለኮፍያ ብቻ ነው የሚበቃ በጣም ጥሩ እንግዲህ ጭንቅላ ለማሰብ ሳይሆን ኮፍያ ለመሸከም የማይበቃም ይላል መሆን የለበትም እንግዲህ
ፍትህ ነው እንትን ነው ሀገር ስንል አንድ ጊዜን በጣም አዝኛለሁኝ መሳሪያ እንትን ብላ ህፃኗንና እናትየውን በጥይት ነው የተመቱ እና መሳሪያ ነው በጥይት ተመቱ ከዛ ምንድነው ይሄ ነገር ለምን ተከሰተ ሲባል የኢትዮጵያውያኖች አይደለም ከውጭ መጥተው ነው እንደዚህ ያደረጉት እንዴ ይሄንን የማይከላከል ይሄንን የማይጠብቅ ካደረገም ደግሞ ያንን አካል ይዞ ለፍርድ አቅርቦ ሌሎች እንዲህ አይነት ስጋት አይደርስባችሁ ማይዛችሁ መባል የለበትም ሰሜኑ ለደቡቡ መጮህ የለበትም ደቡቡ ለሰሜኑ መጮህ የለበትም ሀገር ማለት እኔ ማምነው ሁሉም እኩል ተቆርቋሪ ሲሆን ካልበለዚያ እኔ ከተነካው እቴ ከተነካች ምጮህ የሌላው ወንድም የሌላው እህት ሲነካ ግን ጆሮ ዳባ ብዬ ሰምቼ እንዳልሰማም አልፍ ከሆነ ሀገርነን አንድነን ማለቱ ለእኔ ዋጋ የለውም። በጣም ጥሩ። እንግዲህ ምናልባት ወደ ሌላኛው ስንመለስ ያለችን አንድ ሀገር ነው። በዚች ምድር ላይ ስንኖርም ደግሞ ያለነው አንድ ኦሪጅናል ሰዎች ነን። እኛን ኮፒ ምናልባት የለም። ስለዚህ ማድረግ ያለብን ነገር በሙሉ ለአንድ ሀገራችን ማድረግ መቻል አለብን። ሲሆን ሲመች ልንወቃቀስ እንችላለን ሲመች። እንዳሁኑ ጊዜ ግን ሳይመችና ሲጨንቅ ሁላችንም ማድረግ መቻል አለብን። ለሀገር የምንችለውን ነገር ነው ማበረከት መቻል ያለብን። ሁላችንም ደግሞ ይሄ አቅም አለ። እንደው የሀገር ፍቅር ምንድነው እሱ መከለጫው? ሀገሬን ወዳለው የሚል ሰው ምንድነው ማድረግ መቻል ያለበት? ሀገሬን ወዳለው የሚል ሰው የተገነባ ያፈርሳል ወይ? ሀገሬን ወዳለው የሚል ወንድሙን ይገላል ወይ? ሀገሬን ወዳለው የሚል ሌላን ሰው ይጠላል ወይ? እና እንደው የናንተ ጊዜ የሀገር መከለጫ ምን ነበር? አመሰግናለሁ። ጥሩ ጥያቄ ነው። በጣም ደስ ይላል። ጃፓኖች የሚቀጥለውን 50 አመት የሚጀምሩት ከመዋለ ህጻናት ነው። የሚቀጥለው 50 አመት ላይ መድረስ የሚፈልጉትን ቦታ የሚገነቡት መዋለ ህጻናት አዲስ የገቡት ልጆች ላይ ነው። እነሱ ናቸው ነገ ያቺን ሀገር 50 አመት ላይ የሚረከቧት። እኛ ልጆች ሆነን ማለት ነው ኃይለ ሥላሴ ጊዜም 16 አመት ደረጃ ድረስ ነበርኩኝ። በ66 እሳቸው ከሰጣን ሲወርዱ 16 አመት ልጅ ነኝ። ብዙ ነገር አውቃለሁ። ብዙ ነገር ከኃይለ ሥላሴ ምጭ ብዙ ጊዜ ብር ወስጃለሁ። ብር ይሰጣሉ። ንጉሱ የፖሊስ ካምፕኒ ይጎበኛሉ። የጦር ሰራዊት ካምፕኒ ይጎበኛሉ። ሆስፒታል የታመመ ሰው ይጠይቃሉ እየሄዱ። እርግጠኛ አይደለሁም እስረኛም ሳይጠይቁ አይቀርም። በየሆስፒታሉ ይሄዱ በሽተኛ ይጠይቃሉ። ትምህርት ቤት ሄደው ተማሪዎችን ይጎበኛሉ። ያ ያሉ አንዳንዶችን ያናግራሉ። የንጉሱ መኪና ከሙሽራ መኪና የበለጠ ቀስ ብሎ ነው የሚሄደው። አይሮጡም፣ ይፈሩት የለም። አንዳንድ ነገር ካዩ ወርደው ሁሉ ያናግራሉ። ቆመው መኪና አቁመው ወርደው በተለይ ድንጋይ ይዞ ሰው አቤት አቤት ካለ መኪናቸውን አቁመው ወርደው ወይንም አስጠርተው ምን ሆነ ነው ምን ሆነች ነው ብለው ይጠይቃሉ። አቃቂ መሰቃ እናቴ ትኖር ነበር። እኔ አዲስ አበባ ነበር አባቴ የሚኖረው። እና እናቴ ጋር ሲሄድ አርባር ንጉሥ ወደ ደብረ ዘይት ይሄዳል። ሁሉ ጊዜ ሬጉላር ላይ አርባር። ችግር ያለው ሰው ደብረ ዘይት መንገድ ላይ ሄዶ ይሰጣል። እና መኪና አቁሞ ያናግሩ ነበር ንጉሡ። ትምህርት ቤት ውስጥ እታችኛው ቀደም እንዳልኩ ጃፓን ከልጆቹ ትጀምራለች እንዳልኩ ትምህርት ቤት ገና ሰው አፉን ሲከፍት በኢትዮጵያዊነት ነው የሚከፍተው። መዝሙሩ ኢትዮጵያዊነት ነው። መዝሙሩ ኢትዮጵያ ጀግኖችን የሚያወድስ ነው፣ አገርን የሚያወድስ ነው። ያንን ይዞ ነው ከልጅነቱ የሚያድገው አንድ ሰው። ስለዚህ አገሬ የሚለው ስሜት በሰው ውስጥ ከህፃንነቱ መስማት ከሚጀምርበት ጊዜ ጀምሮ ነው። ከቤቱ ጀምሮ እየሰማ ከትምህርት ቤቱ ጀምሮ እያደገ የሚመጣው ሰው ከሶስት ቦታ ይማራል። አንድ ከቤተሰቡ ይማራል፣ ሁለተኛ ከትምህርት ቤት ይማራል፣ ሶስተኛ ከሶሳይቲ ይማራል። ሁሉም ይሄን አይነት መስተጋብር ነው የነበረው ያኔ። አገር የምትባለው ነገር ብርቅ ድንቅ ናት። ምክንያቱም የጣሊያንን ዘመን ያወቀ ትውልድ ነበር የነበረው። ጣሊያን ኢትዮጵያ ገብቶ በአካፋ በዶማ ሲጨፈጭፍ ያየ፣ ጠላት እንዴት አድርጎ እንደሚያጠቃ፣ እንዴት አድርጎ እንደሚያዋርድ፣ እንዴት አድርጎ ችግር ላይ እንደሚከት ያየ ትውልድ ነበረ ያኔ። አጎቶቼ አባቴ ራሱ በዛ ጊዜ የነበረ ሰው ነው። ሲያወራ ሰማለሁ እያንዳንዱ ነገር። እና መንገድ ላይ
ትንሽ ካናደድከው ጣሊያኑ በመዱሻ ጭንቅላትን ብሎ ይበላል። ሰራተኛ ሆነ ከለገምክ ማለት ነው መዱሻውን አንስቶ ግንባርህን ብሎ ይበላል። ለምን ገደልከው ነው የሚጠይቀው ማንም የለም። ሬሳውን ቤተሰቡ መጥቶ ይወስዳል። በገዛ ሀገርህ ማለት ነው። ያንን ያየህ ህዝብ ስለነበር የነበረው ለልጆቹ የሀገር ፍቅር ያስተምር ነበር። ጀግኖች እነማን እንደነበሩ እንዴት እንደሆኑ እየተራቡ እየተጠሙ እቺን ሀገር እንዴት እንዳቆዩዋት ምን ዋጋ እንደከፈሉላት እኛ ደግሞ አድገን እንደነሱ እንድንሆን ይሄ በእያንዳንዱ ሰው ደም ውስጥ ነበር። ሁለተኛ ለሀገር ተቆርቋሪነት እስከ 69 እስከ 70 ድረስ በጣም ከፍተኛ ነበር። በፖለቲካ መስመር ኢህአፓና የደርግ ሰደድ ምናምን የሚባሉ ነበሩ ይጫናት ነው እንትን ተለያይተው እስኪገዳደሉ ድረስ ለሀገር የነበረው ፍቅር በጣም ከፍ ያለ ነበር። ሰው ላመነበት ነገር ይሞት ነበር። ኢቨን ኢህአፓዎች እኮ ሊገደሉ ወደ ዓለም ገና ተጨነው ሲወሰዱ ትልቅ ጉድጓድ ተቆፍሮ እዛ ተረሽነው አፈር ይመለስ ነበር በየቀኑ ማለት ነው። ላያቸው ላይ ባይናቸው አለ ቦታው እና አትነሳም ወይ ይሄ ባንዲራ አንተ አይደለም እያሉ እየዘመሩ ነበር። ወደ ሞት ሄዱ ሊረሸኑ ይሄዱ እንደሆነ ያወቁ ማለት ነው። እየየ ብለው አለም ያለቅሱት አትነሳም ወይ ይሄ ባንዲራ አንተ አይደለም እያሉ እየዘመሩ ነበር ወደ ሞት ሄዱት የነበረው። እየፎከሩ እየሸለሉ እየተናገሩ ጭቁኑ ነጻ ያወጣን እኛ ሞተን በደማችን እያሉ እና ያ ምንድነው ቤተሰብ በልጆቹ ላይ ይሄን ሰርቶ ትምርት ቤት አስተማሪዎቻችን ይሄንን ሰርተዋል። የሃይማኖት ድርጅቶች ይሄንን ሰርተዋል። እነዚህ ሁሉ ይሄን ስለሰሩ ያኔ የነበረው ኢትዮጵያዊነት መሰረቱ ይሄ ነው። ዛሬ የሃይማኖት ድርጅት ገንዘብ፣ ፖለቲካ ገንዘብ፣ ሁሉም ገንዘብ። እንዴት አርጎ ሰው ሀብታም በቀላሉ ሀብታም መሆን እንደሚቻል ነው እኛ ጋር የሚታሰበው። ቀላሉ መንገድ የቱ ነው ተብሎ ደሞ ቀላሉ መንገድ ከሁሉ ወንድም እንዳለ አፍ ነው። ማውራት ማባላት ከዛ መካከል የሚወደድቀው መለቃቀምና የራስ ማድረግ በዛ ምክንያት የሚመጣውን የገንዘብ እንደተናን 97 ላይ እኮ ምንም የሌላቸው ተቀጣሪ የነበሩ እኮ አክቲቪስቶች ዛሬ ባለሀብት ሆነዋል እኮ። ይሄ እኮ አጭር ማሳያ ነው። ቀላል ነገር ነው። ለኢትዮጵያ ባለሀብት ሆነው እኮ አሉ። የት ፋብሪካ ነበራቸው ወይ ትሬዲንግ ላይ ነበር ወይ ምን ሰርተው ነበር ነው። ሃይማኖትም ኤሪያ ላይ ስትሄድ በሚያሳፈር ሁኔታ ቤትኛውም ሃይማኖት ዘርፍ ማለት ይቻላል ገንዘብ ነው እየተሰራ ያለው። እውነትን ሰውን መስራት ሳይሆን ያለው ሰዎች በሰው ላይ ገንዘብ እንዴት እንደመስራት እንደሚችሉ በዚህ ነው ሰዎች እየተካኑ ያለው። ይሄ ደግሞ የትም አይደርስንም። እየታየኮ ነው እየታየን ያለው። ስለዚህ አሁን እንግዲህ የተበላሸውም ተበላሽቷል የተረፈውም ተርፏል። አሁን የሚቻለውን ያህል እያንዳንዳችን እኔም አንተም ተነስተን ከቤታችን ከልጆቻችን ከዘመዶቻችን ከጎረቤቶቻችን ጀምረን ማለት ነው መስራት ይጠበቅብናል። አዎ ምን እናድርግ መንግስት ደግሞ አዎ ወደሱ አመጣለሁ። አዎ ኦልሞስት በደንብ ምክንያቱም ማውራት አለብን በያስባለሁ ስለ ሀገር ፍቅር ሁሉም ማውራት አለበት። ከዛ ሁለተኛ ጥያቄያችን ምን ማድረግ አለብን ነው። ሀገር ፍቅር ምንድነው? ሀገር ምንድነው? እሱ በራሱ ደርጉ ምናልባት ምክንያቱም ሰው አንተ ሰርተህ እየከበርክባት ነው። ሌላ ቦታ ሌላ ሀገር ላይ እንዲቻላል አላቅም ሄጂ ስለማላቅ ቢሆንም ደግሞ የሆነ ገደብ ያለው ይመስለኛል። እንደራስ ሀገር ማንንም ወጥቶ እንትን የለው። ይሄ የራስ ሀገር ስለሆነ ነው አንድ ያለች ሀገር ስለሆነች ነው። እሷን ተቀራምተን የኔ ነው አንተ ወጣ ተባብለን ምንገዳደል ከሆነ የማንተማመን ከሆነ ምንድነው እሱ ምን ሆኖና እስቲ እንደ አንድ አምራች የሀገር ፍቅር ምንድነው እሱ? ለኔ ሀገር ማለት ያው ሀገር ማለት ሰው ነው። የትም አሁን የትም ዓለም ብትሄድ ያው ሁሉም ሰው ውጪ የሚሄዱ ሰዎች ያውቃሉ ይሄ ኢትዮጵያዊ ነው የሚባለው። ማለት ኢትዮጵያኛም ብዙ ሰዎች ኢትዮጵያ የሚመስላቸው ተራራ ሸንተሩ አይደለም። ሀገር ማለት እኛው ነን። ሰውን ለማውደድ ራሱ መጀመሪያ ራሱ ማውደድ አለበት። ራሱን ስትወድ ነው ሌላን የምትወዱ። ለራሴ እንደምታስበው ለጓደኛ ማሰብ አለበት። ከዚህ በፊትም በተለያዩ ተናግራለሁ በተለያዩ ምክንያቱም ለራሴ ክብር ስትሰጥ ነው ጀመራ ለሰው ክብር የምትሰጥ።
ስለራሲ ለራሲ ድገ ሲታስብ ሌላም ሰው ሲያድግ ደስ እንድል ለራሲ እንደምትጎዳ የሆነ ነገር ሾክ ሲወጋ እንደማያም ሌላ ሰው እንደማያም እርስ በራስ መጠናቀቅ አለብን። ለአንዱ ለአንዱ ማሰብ ካልቻለን አንዱ ለአንዱ ፍቅር ማስጣት ካልቻለን ቅድም ብያለሁ ያ ነው የሀገር ፍቅር ማለት አንዱ ሲጎዳ ራሴ እንድትጎዳ ማሰብ ማቻል አለብን። ያ አንዱ ጉዳት ዓለም እንኳን እኛ እርስ በራስ ቀርቶ ዓለም በአንድነት ነው ዛሬ አንዱ ለአንዱ አሁን ዓለም የተለያየ አውሮፕላን በዚህ ኮቪድ-19 በማቆሙ ሆቴሎች የተጎዱቆ ግዳ ለማምጣት የተለያየ ዓለም ሰዎች አይመጡ የያ የአንዱ አገር ማምጣት እኮ የኛ ሀብት ነው። ከዚህ እኛ እኮ ዱባይ ያደረነው እኮ ከተለያየ አቅጣጫ ከዚህ የሚዱ ቻይና ያደረገ እኮ የበለጸገች አገር ያደረገ እኮ ከዓለም ሰው ብር ይዞ ነው የሚገባው ከዓለም ቻይና ኤርፖርት ሲገባታል በቀድ እኮ የሚገቡ አውሮፕላን ብዛቶች አሁን ቻይና ምን አይል ይሄ በኮቪድ-19 ምን አይል ተጽዕኖ ፈጥሮበታል። ምክንያቱም የኛ ማደግ የኛ ዛጋ ገንዘብ ይዞ ማሄድ ከአሜሪካ ከተለያየ ዓለም ሰው ጋር ኢንቨስት አድርገው ቻይና ያደረጋል። እኛ እርስ በራስ እዚህ ግን አንዱ ከአንዱ ተላይቶ ማኖር አይቻልም። እንኳን እኛ አይደለም ዓለም ተላይቶ ማኖር አይቻልም። ምን አይል አገሪቷ እንደተጎዳች እኛ እኮ አሁን እዚህ ሆነን እኮ ብዙ ሰዎች እኮ ሌላ ሀገር የኛ ስለሆነ አይደለም ልጆቻቸውን እኮ አሜሪካ እንድወለዱ ማደር ገፍታም አለ። እስቲ ሀብታም የተባለ ሰው በሙሉ ልጆቻቸው ዜግነት እንዳያገኙ እንዲሉ ያ ሀገር የኛ ነች ይሄም የኛ ነው። ስለዚህ እዚህ ሀገርም ሰላም እንድፈጠር የኛ አላፍትነት ነው ያገበናል። እርስ በራስ ይሄን ማወቅ አለብን። በቀደም አሜሪካ ውስጥ እኮ አንድ ሰው በፖሊስ በማገደሉ ሀገር ህዝብ ሆኖ ጮሆ መንግስትን ህግ አስቀየሩ። የኛ ሀገር ሌላ ሀገር ከኛ መለየው ምንድነው ህግ አወጣ መንግስት ለዛ ሀገር እኛ ሀገር ትክክለኛ ህግ ፍትህ ይውጣ ከዚህ በኋላ እንዲኒዝ መንግስት ወዳው እዚህ ሀገር በሲስተም ነው ሲስተም ህግ አወጣ ከዛ በኋላ ህዝብ ወደ ቤቱ ገባ። እኛ ግን አንዱ ፖለቲከኛ ለራሱ ጥቅም አንዱን ለአንዱ የሚያባላ አብረን ጮሃል ይሄ ማቆም አለበት። መንግስትም እነዚያን ሰዎች ላይ እርምጃ መውሰድ አለበት። ሰው እርስ በራስ እንድፈቃቀር ማስተማር አለበት። እስከ ገጠር ድረስ ምንም አቆ ወጣት ይሄ ነው መንገዱ የሚያዋጣው የድገትን መንገድ ማሳያት አለብን ነው። እኛም እንደባላ ስራ ፈጣሪዎች ወጣቱ እንዴት ማስራት እንዳለበት ተመክሮ መናገር አለብን። በየገጠሩ 1 ቢሊዮን እኮ በእያንዳንዱ ይሄ ውሃ ማምጫ አድርጎ አንድ ተመክሮ ለእያንዳንዱ ገበሬ 10 ተመርጦ እኮ ተመክሮ ቢሰራ ሰው ከዛ በኋላ ሰው ራሱ አይቆምም። ቢዝነሱን ካየ ታይሙን ካየ እንጀራ መብላት ከለመደ እኮ ሰው ከሌላ እንትን ይላል። መንገዱን ስላላሳየ ነው መንገዱን ማሳያት አለበት። ስለዚህ ሌላኛው የሀገር ፍቅር ስራ ነው ማለት ነው። ስራ ትልቁ አሁን እዚህ ጋር ምስጥሩ ምንድነው ሰው ስራ እንዲሰራ ማስገደድ አለብን ነው። በሚዲያም ቢሆን እናንተም ያው በተለያዩ በማሳያትም ቢሆን ሰው ስራ ከሰራ እንጀራ መብላት ከጀመረ ፈር ይሆናል። ምክንያቱም ከሚበላ እየበላው ስለሆነ እየኖረ ስለሆነ ከዛ በኋላ ነገር ማፍጠር ራሱ ሸሽ ይሆናል ፈሪ ይሆነ ይሄዳል። ስለዚህ ለሰው ያንዳንዱ ስራ ማፍጠር መጀመር በግድም ለጊዜ ብገፋፋ ከዛ በኋላ ስለምደው እኮ ሰው በቃ ግን ብዙ የወንጀል መንገዶች ሰፊ ናቸው የስራ መንገዶች ጠባብ ሆነው አለው። ያን መንገድ ማጥበብ ነው። ሌላ ዓለም እኮ ከኛ ያደገ ሌላ ምንም መላክ ሆኖ አይደለም እኮ የወንጀል መንገድ በጣም ቀጭን ነች ማለፊያም በጣም ከባድ ነው። ሰው ዝም ብሎ እንትን ማድረግ አይችልም። የስራ በግበሮች በጣም ሰፊ ነው ምርጫ ተደርጓል። ይሄን ነው ማድረግ ትልቁ ምስጢር። የዛን ሰዓት ይሄ የሚመጡትን ቻሌንጆች በየጊዜው ምትሉና ያልፋል ታልፋል። ምክንያቱም እየሰራ ነው። አንድ ቻይናዊ ሲነግረኝ እኮ እኛ እየሰራን ነው የምንሞተዋል እየሰራን እጃቸው እስኪቆራረጥ ይሰራሉ። ሰው እስረኞች እኮ ታስሮ አይቀመጡም ለስራ ነው በተለያዩ ሀገር ተሪኮ ነው የሚሰሩ። ግዳጃቸው ይሄ ነው እጅ ተብሎ መቀለብ አይደለም። ጭራሽኛ ሀገር አሁን እኮ መፍት ጠበቅ ተብሎ ስለ መፍት ነው ገና ሌላም ወንጀለኛም ሄዶ እዛ ጋር ደልቦ እንዲወጣ እንደዛ አይደለም። በቃ ማስራት አለበት ነው ሲሰራ ለሀገር ጠቅሞ ይወጣ። ስለዚህ ሁያንዳንዳችን ይሄ ወጣ 70% ወጣት ነው እኛ ሀገር የሰው ኃይል አለ። ይሄ ሁሉ አይምሮ ወደ ስራ እንዳስብ ከተደረገ
ይሄ ምን ሰማው ነገሮች ሁሉ ሰው አይሰማም ከዛ በኋላ ሰው ፍቅሩ ስራ ሲያደርግ ወዶ አይደለም ፍቃሩ ከዛ በኋላ ተዋትዋት ምክንያቱም እቺ ሰዓት ያልፋል በዘመን ይቶሎ ካልሰራ ባለፈው በሚዲያ ላይ ተናግራለሁ ቁጭ ብለህ ቤተሰብንም መንግስቴንም እግዚአብሔርንም ሰይጣንንም አታማርር ብያለሁ ምክንያቱም ራሴን ነው እግዚአብሔር ይሄን ምድር ሲሰጥኮ ሰው ልጅ እንዲያለማ ነው የተሰጠ ይሄንን ለአይምሮአችን ተናግረን ቀጥታ ሰርቼ አድጋለሁ ስትል አይምሮ ለስራ አስገድደ ለስራ ከሰጠን የብልጽግና መንገድ የሚያሳየን አይምሮ ነው ለማበልጸግ ደግሞ ምን ማድረግ የበለጸጉ ሰዎች እነማን ናቸው በልጸጉ አገር እንዴት በለጸጉ ይሄን ማጥራት ነው ቀላል ስለዚህ በሁላችንም የሀገር ፍቅር ወደዛ ይሄድ ነው ወደዛ አርስ በራስ ማዋደድ በጣም ጥሩ አንዱ ለአንዱ ማተሳሰብ አንዱ እከሌ ነው እከሌ በረሰብ ነው ብለም ሳይሆን ያንዱ ያንዱ ጉዳት የኔ ጉዳት ነው ብሎ ባለንበት መጥፎ አስተሳሰቦችን ባለንበት ከሥራ ቦታችን ጀምሮ መቃወም በመሰራ ቤት ይሁን በተለያዩ ኢንተርኔት በተለይ መንግስት ቢሮ የሚቀመጡ ሰዎች ለሥራ ሰዎች ክፍት ኦፕን መሆን አለባቸው ምክንያቱም አሁን አንዳንድ ቦታዎች እኮ ጎም ግብርም ለማከፋል የሆነ ጉዳይ ብርን ለማከፋል እኮ ኮስተር ተብሎ የምትቀበልበት ሰዓት እነዚህ አይነት ኦፕን ኮስተር የምትባቸው ነገሮች በወንጀል ነገሮች መጥፎ በሚሰራው ነገሮች ብርን እየከፈልክ ለመንግስት ይከፍት ኮስተር እየተባልክ እንደ ግዳጅ መደረግ የለበት ፈገግ እየተባለ ነው ፈገግ እየተባለ ብር ነው ይዘህ ይሄድ ካለ አዎ መንግስትም ማገዝ አንደኛው እሱ ነው አንደኛው እሱ ነው አዎ በተለያየ አሁን ብዙ ጊዜ ኮምፕሌን አለ አሁን በተለያየ መንግስት ብሩን ለማከፋል ደስተኛ የዛሬ አመት እንዲሆነ ምናምን በራሱ ጥፋት አንተ ላይ ጥፋት የግብር ወቅትም ነው ደሞ አሁን የግብር ወቅትም ነው ግብር ለማከፋል የዛሬ አመት የሰላሰ በራሱ ጥፋት ወይም ባቆዩ ነገር በየጊዜ መከሰስ አለበት ነጋዴ ለሀገር ፍቅር ለጥሩ ነገር እንደምሰራ ማበረታታት ከዛ በኋላ ጥሩ ፍርድ ማስጣት ወዳጅነት ስታደርግ ሰው ለሀገር ፍቅር ከራሱ በላይ ሌላም ጨምሮ ሰጠ በጣም ጥሩ ምናልባት የሀገር ፍቅር ሲነሳ ምን እናድርግ አሁን ወደ መጨረሻው ይሄድን ነው እየተቀረብን ነው ካለን ሰዓት አንጻር መንግስትን ህዝብን እንዴት እናግስንል መንግስትን እንሽከም እያለን አይደለም በስነ ስርዓቱ ከኛ የሚጠበቀው ነገር ምን እናድርግ ነው ለምሳሌ ቀደም እንደተነሳው የግብር ወቅት ነው በታማኝነት ግብራችንን እንክፈል መንግስትን ማገዝ ነው የለማናና ፍርስ መንግስትን ማገዝ ነው ለህግ እንገዛ መንግስትን ማክበር ነው መንግስትን ማገዝ ነው ሌላ ነው በዛው ጎን ደግሞ መንግስት ህግ ያስከብር ባግባቡ ግብር ይሰብስብ ይሰበሰበበትን ባግባቡ ይስራበት ለምሳሌ አሁን ታዘባችሁ ከሆነ አዲስ አበባ መንገዶች ባለስልጣን ስራ ቆሟል እንዴ እስክል ድረስ መንገዶች በየቦታው የተቆፋፈሩ ናቸው አሁን በየቦታው በእያንዳንዱ ምክንያቱም ሰው እስከከፈለ ድረስ ደግሞ መስራት መቻል አለበት የተለያየ አደጋዎች እንዲህ አይነት ነገሮች አሉ የውሃ ፍሳሾቻችን ዘመናዊ መሆን መቻል እድገት ነው ማሰብ መቻል ያለብን መንግስትን እናግዝ ማለት ይሄ ነው እንጂ መንግስትን እንደው ተሸከመን የሆነ ቦታ እናድርሰው እንደው በጭፍን ደጋፊው ነው እንያልን አይደለም በመክንያት አብረነው ከጎንን ቆም ነው የሀገር ፍቅር ከመለካባቸው ነገሮች አንድ የሰማው ታሪክ አለ አርቲስት ፋንቶም አንዶዬ ይመስለኛል አንተነ አንድ ስራ ይሰራለት ምክንያቱም ቤቱ ቁጭ ብሏል ብለ ማስተዋቂያ አገኘለት ማስተዋቂያውን ስክሪፕቱን ጽፈህ በእያንዳንዱ ኦልሞስት የቢራ ማስተዋቂያ ይመስለኛል ማስተዋቂያውና ቤቱ ይዘህለት ሄድክ ቴንክ ዩ አሴ አመሰግናለሁ እንደውም የሆነች ነገር ጀምሬያለሁ ቤት ጀምሬያለሁና እሷን ማጠናቀቂያ ይሆነኛል እንኳንም ይዘህልኝ መጣህ ብሎ ነው ያመሰገነ አዎ ከዛ በኋላ ደግሞ የሆነው ነገር እስቲ አንታጫውተንና ምንድነው ማለት ለኔ የሰማው ታሪክ ይሄ የሀገር መገለጫ ነው ወይ ምን ይልጨርሶ መሰለኝ ካንተ ከሰማውት ምንድነው ያደረገው አርቲስት ፋንቶም አንዶዬ ብር ያስፈልጋል ቤት ውስጥ የተቀመጠ ነው ብዙ የቤት ሰው ሐላፊም ነው ገንዘብ ያስፈልጋል ግን የመጣለት ማስተዋቂያ ተከከለ አልነበረ ምንድነው የቢራ ማስተዋቂያ ነው አሴ ምን ሆነሃል ያለው እኔ ትቻለሁ ያልኩትን መጠጥ ከተው ከ20 አመት ይሆነኛል ትቻለሁ ያልኩትን መጠጥ እንዴት ይሄን ወጣት ጠጣብ ያስተዋውቃለሁ ይሄ ነው ኢትዮጵያዊነት ስነ ምግባር ገንዘብ ያስፈልጋል ስራ ነው ግን ለኢትዮጵያ የሚጠቅመውንም ነገር ማወቅ መቻል አለብን ገንዘብ ስለተገኘበት ብቻ አይደለም መሮጥ መዝለል መቻል አለብን ዛሬ ላይ ገንዘብ ስለተገኘ ሰው እየገደለን ያለንበት ሁኔታ ላይ ነውና አርቲስት ፋንቶም አንዶዬ የኡነት
ከልብም አክባሪ ነበርን አሁንም ሳናከብር ሳናደንቅ ማለፍ የሚጠበቅበብን አይደለም በርግጠኝነት እንዲህ ቀና ባል ሀብቶች ደግሞ ስላሉ አርቲስት ፋንቶም አንዶዬን ያገኙታልን ብለን እናስባለን እሱ ጉደለው ብሎ የታሰቡት ጥቂት ነገርም ደግሞ እንደሚሞሉለት በርግጠኛ ነን ቀጣይ ጊዜ ከፋንቶም አንዶዬ ጋር የምናሳልፈበት ይሆናልና ይሄ ነው ኢትዮጵያዊነት ለኔ ወደ ማጠቃለያችን እንሂድ ምን እናድርግ እንደው እኔ ከልቤ ባወራው ስላልወጣልኝ ነው ምክንያቱም የሆነ ለውጥ መምጣት መቻል አለበት ሀገራችን ወደ ሆነ ቦታ ላይ መሄድ መቻል አለበት የተሻለ ቦታ ላይ ፈሪሃ እግዚአብሔር ያለባት ሃይማኖት አማኞች ነን ምክንያቱም 99% ሊመራንም የሚገባው ሃይማኖት ያለው ነው በእያንዳንዱ ምክንያቱም ስነ ምግባር ያስፈልገናል እድገት ያስፈልገናል መተባበር መተሳሰብ ያስፈልገናል መደማመጥና መነጋገር ደግሞ በደንብ ያስፈልገናልና ምንን ብናደርግ ነው ወደዛ ምን ሄደው ወደ ማጠቃለያው ነው አሴ ካንተ እንምጣ እሺ ያው እንግዲህ እንዳልከው ውሻ ነከሰኝ ተብሎ ወደ ጅብ አይሸሽም ወደድንም ጠላን ስህተቶቻችንን በስህተት ማረም የለብንም ወደ ተሻለው ነገር ነው መምጣት ያለብን አሁን እስካሁንም ያሉ ስህተቶችን ያነሳንበት ምክንያት ምንድነው አንድ ሰው ጥፋት አጥፍቶ ፍርድ ቤት ቆሞ ሲቀጣ ሌሎች ሰዎች በሱ ቅጣት ተመረው ይለወጣሉ ነገር ግን የውሾን ያነሳ ውሾ ይሁን እየተባለ ከነ ጥፋቱ ቁጭ ካለ ሌላው አካል ይሄ ነገር ጥፋት አይደለም ማለት ነው ብሎ ያ ሰውዬ በቀደደው መንገድ ውስጥ መሄድን ይመኛል ምክንያቱም እዛ ሰውዬ ላይ ምንም ነገር ሲደርስበት ስላላየ ሁልጊዜ ህግ ይከበር ስንል ህግ መከበር ያለበት ከራሱ ህግ ይከበር ከሚለው ሰውዬ ከቤት ብዙ ወንጀሎች ተሰርተዋል ብዙ ጥፋቶች ተሰርተዋል የህዝብ ገንዘብ ተነጥቋል ተቀምቷል እነዚህ የህዝብ ገንዘቦችን የሚያነሳሰው እኛው ሚዲያ ላይ እንደዚህ በየተነፍሳለው ነገር ግን አንደው አላግባብ ገንዘብ የሰበሰበ ሰው አንተ እንዳልከው ገንዘብ ለራበው ሰውዬ ፍራንክ ሰጥቶ እኔን ሊያስደፋኝ ይችላል ግን ለሀገር ከሆነ ምን አለስ ቴንኪው እኔን ይደፋል እንጂ እኔም ማውራውን ቃል ከህዝብ ውስጥ ነቅሎ ሰብስቦ አያመጣው አዎ እውነት እስካለ ድረስ ያለፉ መሪዎቻችን ያለፉ ጀግኖቻችን ሀገርን ያስቀደሙ እውነትን እየሰበኩ ነው ያን ደሙም ትውልድን ወዳለው ማለት ሀገርን ወዳለው ማለት ያ እንድዛ ሊያደርግ የሚችለውን ሰውዬ ህዝብ ካልፈቀደለት ሊያደርግ አይችልም ምክንያቱም ህዝብ ውስጥ ነው የሚኖረው ህጋዊ ነገር እስከሆነ ድረስ የምናገረው ነገር ትክክለኛ እስከሆነ ድረስ ለህዝብ የሚጠቅም ነገር እስከሆነ ድረስ ሞት አይቀርም ትሞታለህ ግን በመሞት ውስጥ አንድ እውነት ማህበረሰብ ውስጥ ተተ ካለፍክ አንተ ካለፍክ በኋላ ያንተን እውነት የሚያነሱ በሚሊየን የሚቆጠሩ ሰዎች ይኖራሉ ምክንያቱም የማይወድቅ እውነት ስለሆነ ያውቁት እና ወደድንም ጠላን ሁሉም ያለፉ ነገስታት የራሳቸው መልካም አሻራ አሳልፈዋል እኔ በአንድ ወቅት ክቡር ጠቅላይ ሚኒስትር የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ የአፍሪካ አንድነት ድርጅትን አዲስ አበባ ውስጥ እንዲሆን ሲኮራከሩ በጣም የገረመኝ ነገር አለ አስታውሳለሁ who is the founder of African Union is imperial Haile Selassie አፍሪካዊነትን የመሰረተ ማን ነው? የአጼ ኃይለ ሥላሴ ናቸው። ከዛ ቀጥሎና አንድም ቀን ስለ መንግስቱ ኃይለ ማርያም መልካም ነገር ተናግረው ያቁ። ግን yes ኮሎኔል መንግስቱ was a butcher in domestic cases but in pan africanism he had made his best level up. ገብቷል? መሰከሩለት። እንግዲህ የኛ ሀገር የፖለቲካ የአፍሪካ ፖለቲካ መጣቀው ነው ያለፈውን እንትን አጠበበ ተንብርኩሱን አውጥተ መውቀስ መክሰስ ነው እንጂ መልካም ነገሩን አገልጽለት ገብቷል ይሄንን ክሬዲት የተናገሩበት ምክንያት ምንድነው የአፍሪካ አንድነት ድርጅት ከኢትዮጵያ እንዳይወጣ የሚጠሉትን እንኳን ወደዋል አፍሪካን ስለም ብቻ ሳይሆን ይሄ ኢትዮጵያዊ ስነ ምግባርም ስለሆነ ነው በቃ የሚጠሉትን ስለ ኢትዮጵያ ጥቅም ይኮንኑት የነበረውን እንኳን ምን አድርገዋል አወድሰዋል እሱ እንደዚህ አድርጓል who gave protection for Mandela ብዙ ብዙ ነገር የኢምፔሪያል ኃይለ ሥላሴ ይሄንን በመናገራቸው አፍሪካ አንድነት ድርጅት ኢትዮጵያ ውስጥ ያ በመሆኑ ዛሬ ሆቴሎቻችን ምን ያህል አድገናል ራሳችንን እንጠይቅ የአፍሪካ አንድነት ድርጅት ኢትዮጵያ ውስጥ ባለመኖሩ እምንጎዳ የነበረው ግን የአፍሪካ አንድነት ድርጅት ኢትዮጵያ ውስጥ በመሆኑ የተጠቀምናቸው በኮንፈረንስ ቱሪዝም
ኢትዮጵያ አየር መንገድ አላደገም ሆቴሎቻችን ገበያቸው አልጨመረም እነዚህ የባህል እንትን እንደ ዮዲያቢሲኒያ እንደ ማነው አበሻ ቶቶት ምናምን የመሳሰሉት የሚገርም አይነት ለውጥ አላመጡም እነሱም እኮ ከገበሬው የሚገዙትን እኮ ቁላል በግ ነው አይደለም እንደዚህ ገበያ ምን ዳይሬክትሊ ለገበሬው አልተፈጠረለትም ኢሜጃችን በአለም አቀፍ ደረጃ አላደገም ከአፍሪካ የአፍሪካ መዲና አልተባለችም ኢትዮጵያ ይሄ ሁሉ እነዛ የሰሩትን መልካም ነገር ክሬዲታቸውን ወስደን መጥፎ ነገራቸውን እንደሰው መጥፎ ነገር ሰርተዋል የመጥፎ ነገሩን እንተውና ጥሩ ነገሩን እንውሰደው ተባብለን ይዘን ስለሄደን ነው እዚህ የደረስነው አሁንም ውሻ ነከሰኝ ተብሎ ወደ ጅብ አይሸሽም ያልኩበት ምክንያት ምንድነው ኦልሬዲ ያለፈው አልፏል ካሁን በኋላ ላሉት ነገሮች ግን የድንጋይ ወርዋሪውን ከምንኮንን ይልቅ ድንጋይ እንዳይወረወር ምን ሰጠነዋል ፍቅር ሰጠነዋል ድንጋይ ወርወረልኝ እኮ ቢሎ ሰንበዲ አልወረወርም የሚልበት ኢትዮጵያዊ ስብና አልፈጠርንበት እንዲበሳጭ እኮ ነው ያደረገው እንዲናደድ ነው የምናደርገው ስለዚህ እኛ ወደ ራሳችን መመልከት አለብን ዘ ኮሪደርስ ይሄ ሐላፊነት ላይ አውት ስታንደርድ የሆኑ ሰዎች ፖዚሽን ላይ ያሉ ሰዎች ወደ ታች የሚሰራውን ስራ የማያይ ከሆነ ላይ ላይ ያለው ብቻውን ቢቀመጥ ዋጋ የለውም የሚምለምነት አለ ስለዚህ ሁሉም የራሱን መልካም አሻራ ሰርቶ ነው ይቺን ሀገር እዚህ ጋር ያደረሳት ቀደም ተብሏል ትልቅ መስዋዕትነት ህይወትን የሚያክል አካልን የሚያክል ነገር ከፍለው ሀገርን አቆይቷል አሁን ያለው ትውልድ እየከሰስ ነው ነው ግን ትውልዱን እንዲህ አይነት ስቴፕ ላይ እንዲደርስ ያደረሰው የኛ ዝግግብነት ነው የሊሞዚን እና የማርቼዲስ ውድድር ላይ ገብተን ልጆቻችንን ረሳናቸው ጸጋዬ ገብረመድህን በደንብ አስቀምጠውታል በነቁብን ባወቁብን ልጆቻችንን በላናቸው ነው ግን ማን ተቀባይነት አገኙ ከሞቱ በኋላ ትንሽ አንዳንድ ሰው ነው እንትን ያለ እና ለኪነ ጥበብ ደግሞ ትልቅ ዋጋ ይሰጥ ኪነ ጥበብ አይዲያ ሀሳብ ነው ሀሳብ በሚሊዮኖች ውስጥ በአንድ መሄድ ይችላል ብር ከአንድ ከተማ ወደ አንድ ከተማ ለመጓጓዝ ጃንግል ነገር ፎቅ ከቦታ ቦታ ተንቀሳ ሐሳብ ግን በአንድ ጊዜ ዓለም ላይ ደርሶ ዓለምን መለወጥ ይችላል ስለዚህ ሐሳብ ያላቸው ታለንት ያላቸው ሰዎች ክሬዲት እንስጥ ቴሌቪዥን ላይ ነው አንድ የአየር መንገድ ሰራተኛ የሆነ ሰው ይያል ትልቅ ወጣቱን ለእንትን የሚሰራ ነገር በፈጠራ ፈጥሬ አመጣሁኝ ከሰው ሀገር ያየሁት ነው ግን ሐሳቤን ባንኮች አልተቀበሉትም እናምን አልተቀበሉም በጣም ስህተት ነው አንድ ሐሳብን ፕሮቴክት የሚያደርግ ተቋም ሊኖር ይገባል መንግስት ደግሞ ሐሳብ ሊሰጥ ነው እንጂ ዛጋ ቁጭ ያለው ወይም ደግሞ ኃላፊነት ላይ ተቀመጠው ገንዘብ ሊሰጥ አይደለም ገንዘብማ የህዝብ ነው ኬታም ጥቶ ይሰጣል እሱም እኮ የህዝብ አካል ነው ኃላፊነት ላይ ተቀመጠው ሐሳብ ግን የተሻለ ሐሳብ ከህዝብ ውስጥ አውጥቶ ለሁሉም እንዲዳረስ ያደርጋል ነውና እዚህ ላይ ትኩረት ቢሰጥበት ጥሩ ነው ብዬ አስባለሁኝ ሌላው ለመጨረሻ እንትን ምለው መቼ ነው ምሁሮቻችን አሁን የምሁር ብዛት አዲስ አበባ ዩኒቨርሲቲ ብቻ በየአመቱ የዶክተሩ በዶክትሬት የሚያስመርቃቸው በጣም እየበዙ መጥተዋል ግን መቼ ነው ምሁሮቻችን ጥግና ጥግ ቆመው መናቆሩንና ማናቆሩን ትተው አንዱ ስለ ሌላው ባህር ብሔረሰብ አጥንቶ ታላቅነቱን የሚገልጽልን መቼ ነው መልካምነቱን የሚገልጽልን የኦሮሞ ኦሮሞውን ብቻ ትልካለ አማራ አማራውን ብቻ ትልካለ ያም ካልሰፈርከው እንዴት ብለ ነው ታላቅነቱን የምትመዝነው እገሌ ቋንቋ ታላቅ ቋንቋ ነው ትላለ አው ላንተ ታላቅ ቋንቋ ነው ግን ለማወዳደር ሁሉንም ማወቅ አለብህ ሁሉንም ቀርበ መረዳት አለብህ አሁን ያስቸገረን ያለው ምንድነው ያልተማረ ማህበረሰብ ይችን ሀገር በክብር አኑራት የተማረ ማህበረሰብ ሲበዛ ብጥብጡ ደም መፋሰቱ መጋደሉ በዛ ስለዚህ ምሁሮቻችን እስቲ ይቀራረብ ምሁር ከምሁር እስቲ ይቀራረብ የሃይማኖት አባት ከሃይማኖት አባት እስቲ ይቀራረብ በቋንቋ ልዩነት የዚህኛው የዛኛው መባባሉን ትቶ በቃ እኔ አንድ የሚገርመኝ ነገር አለ በሰዓት ካልወሰድኩ ማለት ነው በዓለም ላይ በርካታ ቤተክርስቲያኖች አሉ ቤተክርስቲያን ኢትዮጵያ ውስጥ ብቻ አይደለም ብዙ ሀገሮች ላይ አለ
ግን ከፖለቲካ ጋር የሚያገናኛቸው ነገር የራሳቸውን እንትን ነው የሚኖር። ወደኛ ሀገር ስንመጣ ግን አሁን ቤተክርስቲያኑ ሳይቀር የፖለቲካ አጀንዳ ማስፈጸሚያ ሆኖ ይሄ ስህተት ነው። በጣም ስህተት ነው። ምክንያቱም ፖለቲካ ሰዎች በእድሜ ዘመናቸው እንኳን ሙሉ ሊይዙት አይችልም። አንድ ሰው አሁን ጠቅላይ ሚኒስትራችን በጣም ካደጉ አደልተሪ ፔሪድ ላይ ከደረሱ በኋላ ነው የጠቅላይ ሚኒስትርነት ማዕረጉን ያገኙት። የሚቆዩትም የተወሰነ አመታት ነው። ስለዚህ ቤተክርስቲያን ግን ክርስቶስ እዚች ምድር ላይ መጥቶ ከሄደባ ጊዜ ጀምሮ ለስንት ሺህ ለ2000 ምናምን አመት የቆየች ነው። ቤተክርስቲያን ትልቅ አጀንዳ፣ ትልቅ ኢሹ፣ በጣም መፈራት ያለበት መከበር ያለበት ነገር ሆኖ ሳለ ይሄ ደግሞ 70 አመት እንኳን በዚች ምድር ላይ የማይኖረው ሰው የሚፈጥረው ፖለቲካ ትንሿ ፔሪድ ኦፍ ታይም ያላት ፖለቲካ እንዴት ብሎ ነው ያ ትልቅ ነገርና ይሄንን አንድ ላይ እንትን። ስለዚህ ፖለቲካ በምንም ተአምር ወደ እምነት ተቋማት መግባት የለበትም። ይሄ ዋጋ ያስከፈለን ያለ ነገር ነው። ምናልባት በድፍረት ይሆናል የምናገረው፣ አለማወቅ ይሆናል የምናገረው፣ ግን ከተሳሳት የሚያርመኝ አካል ያርመኝ፣ ለመታረም ዝግጁ ነኝ። ማንም ይሄ መሆን የለበትም። እነዚህ ናቸው ያሉት። በአጠቃላይ ምሁሮቻችን ጥግና ጥግ ቆመን ኮሮና እንደሚያወጣ ሰው ኳስ እንትን እንደሚል ሰው አድርገን እኛ እጃችንን ጣታችንን ልነክርበት የማንችለው እሳት ውስጥ የድሃው ልጅ እንዲማገድ አናደርግ፣ ድሆችን አናስፈጅ የሚል እንትን ያለኝ። አመሰግናለሁ። እግዚአብሔር ክብርልን። የሚደመጥ ሐሳቦች ነው በስፋት እየሰማን ያለ ነው፣ ግን በጊዜ የተለካን ስለሆነ ብቻ ነው ወደ ማጠናቀቂያችን እየሄድን ነው። ኃይሌ ማጠቃለያ እንደው ምንድን ነው እሱ ማድረግ ያለብን? አንድ ስዕል ልታሳየን ነው? እኔ የምለው የመጀመሪያ ሁሉ ነገር ከራስ ይጀምራል። እያንዳንዳችን እንደ ኢትዮጵያዊ እንደ ጥሩ ኢትዮጵያዊ ምንቴም ቀደም እንዳለ የተሰጠነው አሳይመንት ነው ራሳችንን ቤተሰባችን ማኔጅ ማድረግ ሳንችል በመንግስት ሚኒስተሮች ላይ በሌላው ላይ በፖለቲካዎች ላይ ዲስከስ እናደርግ አቃቂር ስናወጣ እነሱን ሐሳባችን ስናቋሽሽ መሆናችን ለምንም አይደለም፣ ምንም አያደርግም። ባለንበት መስሪያ ቤት ታማኝ እንሆን፣ ስራችንን እናክብር፣ በመኖርበት ሰፈር ህብረተሰቡን እናክብር፣ ተፈጥሮን እናክብር። መንገድ ላይ አንሽና ቆሻሻ በየቦታው አንጣል፣ ቆሻሻ ሐሳብም አንጣል፣ መልካም ነገርን እንዝራ። መተከላተም እኮ ሀገራችን ሀገር ከሌለ እኮ የህዝብ መኖር ትርጉም የለው፣ የውርደት ነው። ይሄን ከአይሁዶች መማር ይችላል። በሁለተኛ ዓለም ጦርነት የትራስጌ መብራት እስከሚሆኑ ድረስ በቀጥታ የመድኃኒት መሞከሪያ እስከሚሆኑ ድረስ በአለም በጀርመን በጣም በሰው ላይ ሊፈጸም የማይችል ግፍ የተፈጸመባቸው አገር ስላልነበራቸው እኮ ነው። አገር ቢኖራቸው ኖሮ ያ ሁሉ ውርደትና ግፍ አይደርስባቸውም። ገንዘብ ነበራቸው፣ እውቀት ነበራቸው፣ በሄዱበት ቦታ ስኬታሞች ነበር። በሙሉ ድሃ፣ ሀብታም፣ አዋቂ ምናምን አልተባለም። ተሰብስበው ታግዘው አንድ አዳራሽ ውስጥ ገብተው የሳሙና መሞከሪያ የመድኃኒት መሞከሪያ ምናምን ብጥስጥስ እያለ ሰውነታቸው እስኪያልቅ ድረስ ነው የሆኑት። ከ50 ዓመት በፊት ያ ከመሆኑ በፊት አንድ ጁ በጊዜው ቱርክ ነበር ያን ኤሪያ የሚገዛው። ወደ ዛ እስራኤሎችን ለማስገባት $20,000 ሰጠኝና አስገባለሁ ብሎት ነበረ። ያንን ብር ለማሰባሰብ ዓለምን በሙሉ ዞሮ ነበር። ማንም አልሰማው። ማን ወባን ተስጨረሰን ነው ከተመቸ ሀገር ከጀርመን ከምናምን እያሉ ከነበሩበት ከተማና ቤታቸውን ምናቸውን እያዩ ከዚህ ወጠን እዛ ሄደን በርሃል እናልቀለን ነው ከልጆቻችን ብለው ነው የመለሱለት። ከ50 ዓመት በኋላ ግን ያ ሁሉ እልቂት ሲደርስባቸው ሁሉም ሰው ነቁ። እና አገራችን ፈርሳ መድረሻ ስናጣ መንቃት የለብንም። ዛሬ መንቃት አለብን። እያንዳንዳችን እያየን ነው እኮ። ትናንት የኛ ሀገር ሰራተኞች ቀጣሪ የነበሩት አገራችን መጣው መንገድ ላይ የለመኑ እያየን ነው። እና ምን እስክንሆን ነው የምንጠብቀው? ሁላችንም ተነስተን መልካም የሆነውን እንደግፍ፣ ስህተት የሆነውን እንቃወም። ከሌሎች እንማር። ለምሳሌ የዛሬ 50 ዓመት ስዊዘርላንድ፣ ያው የስዊዘርላንድ ባንዲራ እንደምታውቁት መስቀል ነው። መስቀል ያው እኛ ሃይማኖታችን ነው የሚወክለው። ነገር ግን አሁን ያለው ትውልድ የሚለው ምንድን ነው? ከአራት አቅጣጫ የመጣን አራት ትሪያንግል አለው መስቀሉ እንደምታውቁት። ከአራት አቅጣጫ የመጣን ህዝቦች ነን ነው የሚሉት።
ካራት አቅጣጫ ይመጡ ስለነበሩ አይጣጣሙም ነበር ሁሉም የኔ የኔ ነበር ያቺን ትንሽ ቦታ ስዊዘርላንድ ሁላችሁ እንደምታውቁት አሩሲ እንደምታከለው ያቺን ተከል ቦታ ሁሉም የኔ ናት እኔ ነኝ ቀድሜ የመጣሁት እኔ ነኝ ያስኩት ይገዳደሉ ነበር እንደ ጉድ ይገዳደሉ ነበር የሚበሉት አልነበራቸውም በዛ ጊዜ ምግብ ብርቅ ነበር ለነሱ ለምግብ ሰው ይገሉ ነበር ያ ሁኔታ አንድ ጊዜ ያው ፈረንጆች ብዙ ጊዜ ሁለተኛንም ጦርነትም ላይ እንደምታውቁት ለገና ይሰበሰባሉ ጣላታሞች ይሆኑት ራሳቸው ተሰባስበው ስፖታ ተለዋውጠው ልክ 12 ሰዓት ሲሆን ባሊቦርስ ጮቱ ብለው ገና ማታ 12 ሲሆን ወደ ሚሽጋቸው ሮጠው እንደገና እንደሚታኮሱት ማለት ነው እነሱም እንደዛ አድርገው ቁጭ ብለው ለገና ሲነጋገር ለምንድን ነው እንገዳደለው ምንድን ነው ምክንያትህ ለምንድን ነው ምትገለኝ ለምንድን ነው ምገለኝ ምንም ይሄ ነው የሚባል በቂ ምክንያት አልነበረውቸው ምክንያቱ ሌሎች እየገዙ ነበር የሚያጋደሏቸው ስለዚህ መገዳደላችን ተታ ለምን አንድ አገር ሆነን አንድ ህዝብ ሆነን ለምን አንሰራም ብለው ተነጋገሩ የጥቂት ሰዎች ንግግር ወደ ህዝቡ መጣ ጦርነቱን ተው መገዳደል ተው አገራቸውን ማልማት ጀመሩ ዛሬ አሩሲን የምታከል አገር በአለም ላይ አንቱ የምትባል ተጽኖ ፈጣሪ አገር ናት ተላዩ ብራንድ ቃዎች ሰዓት አዎ ኔስካፌ ቸኮላት ብዙ ነገሮችን ስዊዘርላንድ ዛሬ የምታመርታቸው ምርቶች በአለም ላይ ምርጥ የሚባሉ ናቸው ኢቭን በሰላምም ሰላም የሚኖርባት ተሰርቆ ብሩ ነው የሚደበቅባት ሀገር እኮ ናት ሰላም ያለባት ሀገር ተብላ ወህ እቺ እኮ ኢትዮጵያ ይሄን ማረክ ይቻላል ተጀምሯል ምናያቸው ነገሮች የሚያበረታቱ ናቸው ለኔ ከሚል ለሀገሬ የሚል ነገር ያያየን ያለነውና ይሄንን ለሀገሬ የሚሉትን መሪዎቻችንን ብናገዝ ብናበረታታ እነሱን ወደ ኋላ ከመሳብ ከማጨናነቅ ብናገዝና ደግሞ የህዝብ ጥሩነት እኮ ነው የመሪ ጥሩነትን የሚያመጣው ህዝብ አስቸጋሪ ከሆነ መሪ ሳይወድ እኮ አስቸጋሪ ሆነ እስከ 97 ተታስተውሱ እንደሆነ እኮ በየመስሪያ ቤት እኔ ስራ ቦታ ነበርኩኝ የፓርቲ አባል የሆኑ ሰዎች ምንም ጥቅም አልተሰጣቸው እንደውም ለመሸሽ ሞክሩ ነበር ከኢሃድግ ከ97 በኋላ ግን ነገር ተቀየረና ሙስናው የፓርቲ አባል ተጠቃሚ መሆኑም የመጣው ያኔ ነው ያኔ 97 ላይ የተነሳው ነውጥ ነው ነገሮች እኔ ለወጣው እስከዛ ድረስ ግን በቀጥታ ነበር የመሩ የነበሩት እና አሁን መሪዎቻችን መልካም ሊያደርግ የሚችለው የህዝብ መልካምነት ነው ህዝብም በመልካምነት ከሄደ መሪዎች መልካም ይሆናሉ እሷን ምስልነያት ምናልባት ለማጠቃለያ ይሆን ሰዓት እንግዲህ የነ ኮሪያ የነ ቻይና የሌሎችም አገር እድገት መሰረት ነው ተብሎ የሚታሰበው እዚህ ጋር እንደምታዩት መሪ አለ እነዚህ እዚህ የምታዩቸው ሚኒስተሮች ሊሆኑ ይችላሉ እያለ በተዋረድ ባለስልጣኑም ህዝቡ ድረስ ይወርዳል ሁሉም ወደ አንድ አቅጣጫ ይገፋሉ ሁሉም ወደ አንድ አቅጣጫ ከገፉ እድገቱ ባጭር ጊዜ ውስጥ የማይታሰብ የእድገት ደረጃ ይደረሳል የኛን ብናይ እንደዚህ ናት የኛ ከላይ ወደ ታች ከታች ወደ ላይ ከጎን ወደ ጎን ከዚህም ወደ ጎን እንግዲህ ይሄ መንግስት ወደ ላይ ይገፋል ሌሎች ደግሞ ተቃዋሚዎች ወደ ታች ይገፋሉ አክቲቪስቶች ወደ ጎን ይገፋሉ እንዴት አርጋችን ወደ ላይ ዞ ለመሄድ እነዚህን ሁሉ ግፊያ መጫን ትሄዳለች የሄደች ነው ግን በጣም ብዙ ጊዜና ብዙ ጉልበት ትፈልጋለች አብረን ሁላችንም ለሀገር መሪ የሚሆነው አንድ ሰው ነው የታወቀ ነው በየተራ ልንሆን እንችላለን ያለውን መሪ መቼም ቢሆን ተቋማችንን ትተን አብረን ደግፈን አንድ ቦታ ብናደርስና ነገ ደግሞ ተወዳዳሪዎች ደግሞ አሸንፈው ሌላ ለውጥ እኮ ሲፈልግ ይመጣሉ እንደዛ ብንሄድ ሀገራችን ትልቅ ትሆናለች አመሰግናለሁ እግዚአብሔር ያክብርልኝ ማጠቃለያ አድርጎ ዳንተ እንምጣ ለሀገር የምትመኘው ምን መሆን መቻል አለበት ምን ማድረግ መቻል አለበት የሚለውን ያለን ሰዓት አጭር ነው በአጭሩ እንስማ ደስ ብሎኛል ማጠቃለያ ምንድነው ለወጣቶችም ወጣት ያሉንም ጎልማሶችም አሜሪካ የሆነቹ ትላልቅ የሃይማኖት ሰዎች በአመት ውስጥ ታሪክ እንደሰማው አገራቸው ላይ በአውሮፕላን የዞሩ ለሀገራቸው ይማልዳሉ ይጸልያሉ ያው ተውቃል አሜሪካ እግዚአብሔር እናምናል ምል ብራቸው ላይም ተጽፏል ለዚህ መስለኛል አይ ቲንክ ዶላር የዶላርን ከፍታ ማውረድ እና ዩሮ ማውረድ አልቻሉም ሁሉ ነገር ዶላር ነው ከፍታ እንደያዘ ነው እኛ ሀገርም እንደዚህ አይነት የሃይማኖት ሰዎች ሁሉም በየአመነቱ ለሀገር መቆረቆር ማኖር አለበት ይህ ሲሆን ሀገራችን ሰላም ይሆናል የሚመጡ ቻሌንጆችንም እናልፋለን ሌላ መልክቴ ምንድነው እግዚአብሔር ጠቅላይ ሚኒስትራችን አምጥቶልናል ሁላችንም አሁን የሱን ሐሳብ መቀበል ግድ ነው ማለት
ሁላችንም 100 ሚሊዮን ህዝብ ጠቅላይ ሚኒስትር የሀገራችን የሷቸውን ሐሳብ ማውሰድ ግድ ነው ማለት የዛን ሰዓት ሀገራችን ሰው መሪን ሲቀበል ቤተሰቡን ሲቀበል አባቱን እናቱን ሲቀበል ነው ወደ በረከት መሄዱ ወይም ወደ እድገት መሄዱ ይሄን ሁላችንም አላፍትነት ቀደም እንዳልኩት ያንዱ ጉዳት ሌላ ጉዳት ያንዱ ጣት መነካት የሰውነት ሁሉ ህመምስል እንደሚሆን እንደዚህ አይነት በፍቅር سنሄድ ለሀገራችን ማሰብ ስንጀምር ለኢትዮጵያ ማሰብ ስንጀምር ይሄ እየተሰራ ያለው አባያሙን እየተሞላ ነው ይሄንን በረከት ተላዩ ትላልቅ ኢንዱስትሪ ውስጥ እንደምንገባ ቃልው ያን ነገር ሰላም ሲኖር ነው ለትውልድ ከነ ሰላም ነው ምን መስተላለፍ ያለበት የኛ ማናቋር ያዩ ነው ሌላ ሀገር ምዳፈሩ አንድ ሰው እኮ አንዱ ካልተግባባ ሁለት ሰው ሰው ራሱ ሁለት ሰው ሰው ሆነ ጣላት አይደፍሮ ግን አንዱ ስላ አንዱ መጥፎ የሚያወራ ከሆነ አንዱ ስናውት ሌላ ሰው ስለዚህ ያንዳንዳችን ባለንበት ከመንግስታችን ጎን ማቆም በመሰራ ቤትም አብሮ ዙሪያ ያሉ ሰዎች የመንግስትን ማስፈጸም ስራ በፍቅር ሁሉ ማስራ ሲጀምር ሸክማችን ከመንግስት ግን እናወርዳለን ማስተዳደር እንደምባለው እኛም ትንሽ ድርጅትን መራለን በጣም ይከብዳል ማንበባለ ለህዝብ ማሰባለ ከተላዩ እንግዳ ጋር መገናኛታል ይሄንን ሐሳብ ሸክምም እናቆመው ጥሩ ሐሳብ ሪያንዳንዳችን ማሰብ ስንጀምር ስለዚህ ወጣቶች ይሄንን ሐሳብ ወስዶ በትክክል የድገት መንገድ የሰላም መንገድ የሁሉ መንገድ መሆን አለበት የዱሮ ሰዎች ታሪክ እየሰማን ነው አሁን ደሞ እኛ ምን ሰራን ብለ ለሀገር ምን ሰራን ለቤተሰቦቻችን ምን ሰራን ለወደፊት ደሞ የሚመጡትን ምን እናስተላልፋለን ብለው ነው ይሄን አሪዝን ከተጓዘን እድገት ቅርብ ነው ስለዚህ ነገ እኛው ነው አገራችን ወደ ከፍታ ምን መራ አሁን ያሉት መሪዎች መቼ ሰው በአንድ አይነት አይቀመጥም ወደኛ ሲያስተላልፉ ነገ አገራችን ተረክበን ለሌላ ትውልድ እናስተላልፈው እኛ ነን ሁላችንም አላፍትነት አለብን በጣም ደስ ብሎኛል ያው ከዚህ በላይ መናገር ይቻላል ያው ከሰዓቱ ጉዳይ ስለያዘ በጣም ወዳጃችኋለሁ ቴንኪው ከልብ አመሰግናለሁ የሀገር ልጆች ለሀገር የሚያስቡ ሐሳቦችን ወይም ደግሞ ለሀገር የሚጠቅሙ ጉዳዮችን ነው ስናነሳ ቆይታን ያደረግነው ምናልባት መሪያችንን መስማትና መከተል አለብን ስንል የህዝቦቹንም ብሶት የህዝቦቹንም ጭንቀት የሚሰማ መሪ መሆን መቻል እንዳለበት ደግሞ ማስገንዘብ እንወዳለን እንዲመራን ከፊት ካስቀደም ነው ለመመራት ደግሞ ዝግጁ መሆን መቻል አለብን አንዳንዴ ምናልባትም ጠቀም የሚባለው በግል ኪስ የሚገባ ላይሆን ይችላል አንዳንዴም ደግሞ በተወሰነ መልኩ እኛ እየጠፋን ሌሎች የሚቆዩ ሀገር የምታድገበትን ሐሳብ ማመንጨትም ሌላኛው የእድገት ሐሳብ ነው ጀግኖች ለራሳቸው ኖሮ አያቅም ለሰዎች ለሀገር ነው ቆይታንም ያደርጉት በራሳችን ጊዜ በራሳችን እድሜ ደግሞ እኛ የሀገር ጀግና የራስ ጀግና መሆንም እንችልባቸው አጋጣሚዎች አሉ ችግሮች ከተፈጠሩ ቁጭ ብሎ መነጋገር በህግ መዳኘት ህግንም ማስከበር ከህዝብም ከመንግስትም የሚጠበቅ ሐሳብ ነው ሀገራችን አንድ ናት እኛም ለራሳችን ኮፒ የለንም አንድ ኦሪጅናል ነንና የምንኖርበትን ጊዜ ደግሞ ታሪክ ሰርተን እንድናልፍ የራሳችን የሁላችን ተሳትፎና ርብርብ ይጠይቃል የሚል እምነት አለን የዛሬ ፕሮግራማችን በዙ ተጠቃሏል ከኮሜዲያን አሰፋ ተገኝ እንዲሁም ደርጉቱ ላይ ወይ ምን ተስኖት በሌላ በኩልም ኃይለ ልዑል ይልማ ከሆቴል ኢንዱስትሪው ቆይታን ያደረጉ ነበሩ ከልብ አመሰግናለሁ አመሰግናለሁ አመሰግናለሁ